ስለ ማስ ሀውል ዲያግራም ወይንም የማስ ሀውል ንድፍ እንመለከታለን። ይህንን ለማየት በመጀመሪያ ማስ ሀውል ዲያግራም ወይም ማስ ሀውል ንድፍ ማለት ምን ማለት ነው የሚለው እናያለን። Mass Hole diagram is a continuous curve showing the cumulative sum of cuts and fills from initial station to any following station. ምን ማለት ነው? Mass Hole diagram የምንለው continuous curve ሲሆን ቀጣይነት ያለው curve ሲሆን ይሄ curve የሚሰራው የቆረጣ ወይንም የከትና የፊል ስራዎቻችን continuously በመደመር ከስቴሽን ወደ ስቴሽን continuously በመደመር ነው። ይህንን ለመመልከት ከዚህ በፊት በሰራነው የእርዝወርክ ቮሊዩም ካልኩሌሽን እዚህ ጋር እንደምንመለከተው የኩሙላቲቭ ፊል አለ፣ እዚህ ጋር የኩሙላቲቭ ከት አለ። ኔት ቮሊዩማችንን እናወጣለን። ኔት ቮሊዩም ማለት የኩሙላቲቭ ከት ሲቀነስ ኩሙላቲቭ ፊል አድርገን የምናገኘው ቮሊዩም ነው። በዚህ መንገድ ሁሉንም ኔት ቮሊዩሞችን በየስቴሽኑ እያንዳንዱን ኔት ቮሊዩም ከሰራን በኋላ የምናገኘው ግራፍ ስቴሽን ቨርሰስ ኔት ቮሊዩም አድርገን የምናገኘው ስቴሽንና ኔት ቮሊዩምን ተጠቅመን የምናገኘው ግራፍ ወይንም የምናገኘው ዲያግራም ማስ ሆል ዲያግራም ብለን እንጠራዋለን። ይሄንን ካልን Mass Hole diagram is used to determine economical material distribution. ምን ማለት ነው? የማስ ሆል ዲያግራም ኢኮኖሚካል የሆነ አዋጪ የሆነ የማቴሪያል ስርጭትን ወይንም የእርዝወርክ ቮሊዩም የእርዝወርክ ማቴሪያል ስርጭትን የሚያሳየን ነው። ስለዚህ ይሄንን በግራፍ ለመመልከት እዚህ ጋር እንደምንመለከተው እዚህ ጋር ፕሮፋይል ቪው አለና በዚህ ፕሮፋይል ቪው ይሄ ከዚህ ከመነሻ ወደ ላይና ወደ ታች ስቴሽናችን ነው። ወደዚህ ከዚህ ወደ ላይና ወደ ታች ኤሌቬሽናችን ነው። ወደዚህ ስቴሽናችን ነው። ይሄ የምንመለከተው መስመር ኦሪጂናል ግራውንድ ሌቭላችን ነው። ይሄኛው መስመር ደግሞ የዲዛይን ሌቭላችን ነው። ስለዚህ ይሄንን ኦሪጂናል ግራውንድ ሌቭል ወደ ዲዛይን ሌቭል ለመቀየር እንደምንመለከተው ይሄ ቦታ ኤክስካቬሽን ይፈልጋል። ይሄኛው ቆረጣ ይፈልጋል። ይሄኛው ሙሊት ይፈልጋል። ይሄኛው በተመሳሳይ መልኩ ቆረጣ ይፈልጋል። ስለዚህ ይሄንን አፈር ቆርጠን አንቀሳቅሰን ይሄ አፈር ንጹህ አፈር ከሆነ ለኮንስትራክሽን ስራ የሚያገለግል ከሆነ ይሄን አፈር ቆርጠን አምጠን እዚህ ውስጥ ለማስገባት ኢኮኖሚካሊ ከኢኮኖሚ አንጻር አዋጭ ነው ወይስ አይደለም የሚለውን ውሳኔ ለመወሰን የማስ ሆል ዲያግራም ያስፈልገናል ወይም ያስችለናል። ይህ እንዴት ነው የሚታወቀው? ፍሪ ሀውል ዲስታንስ የሚባል አለ። ልክ በኤክስካቬሽን ወይንም በቆረጣ ሂሳብ የሚታሰብ ነገር ግን ለምሳሌ ይሄ በሰማያዊ ከለር ማርክ የተደረገውን ብንመለከት ይሄንን ያህል አፈር አንስቶ አንቀሳቅሶ እዚህ ውስጥ ለማስገባት በኤክስካቬሽን ነው የሚያዘው። ፍሪ ሀውል ነው ወይንም ነጻ የሆነ እንቅስቃሴ ነው የሚደረገው። ይሄንን አፈር ከዚህ ለማንቀሳቀስ ይሄኛውን አፈር አንቀሳቅሰን አምጠን እዚህ ውስጥ ለማስገባት በፍሪ ሀውል አይካተትም፣ በነጻ አይደለም። ነገር ግን ሌንግዝ ኦፍ ኢኮኖሚካል ሀውል በሚለው ውስጥ ወይንም ደግሞ ይሄንን አፈር አንስቶ አንቀሳቅሶ እዚህ ውስጥ ማስገባት አዋጭ ነው፣ ኢኮኖሚካል ነው። ስለዚህ ይሄንን አንቀሳቅሰን እዚህ ውስጥ ማስገባት እንችላለን። ነገር ግን ይሄኛውን አፈር አንቀሳቅሰን እዚህ ውስጥ ማስገባት ኢኮኖሚካሊ አዋጭ አይደለም። ስለዚህ ይሄንን ውሳኔ ለመወሰን ማስ ሆል ዲያግራም ያስችለናል ማለት ነው። ሌላው እዚህ ላይ የምንመለከተው በማስ ሀውል ዲያግራም ከመነሻ ፖይንት ተነስተን ከግራ ተነስተን ወደ ቀኝ በምንሄድበት ጊዜ ወደ ላይ የምንወጣ ከሆነ ሁል ጊዜም ወደ ላይ መውጣታችን እስከምናቆም ድረስ ያለው እንቅስቃሴያችን ኤክስካቬሽንን የሚገልጽልን ነው። ከዚህ ተነስተን ወደ ታች በምንወርድ ጊዜ ደግሞ ይህ ስራ የሚያሳየን የፊል ስራ ወይንም የሙሊት ስራ ነው። አሁንም ከዚህ ፖይንት ተነስተን ወደ ቀኝ ስንሄድ ወደ ላይ የምንወጣ ከሆነ የሚያሳየን የኤክስካቬሽን ስራ ነው ማለት ነው። ስለዚህ በዚህ መሰረት ፍሪ ሀውል፣ ሌንግዝ ኦፍ ኢኮኖሚክ ሀውል እና ኤክስካቬሽን ኤንድ ፊል ስራዎችን በማስ ሀውል ዲያግራም በዚህ መንገድ መለየት እንችላለን። ይሄንን ካለን ሲቪል ስሪዲ ላይ ማስ ሀውል ዲያግራምን እንዴት እንደምንሰራ ቀጥለን እንመለከታለን።
ሲቪል 3D ላይ የማስ ሀውል ዲያግራም ለመስራት በመጀመሪያ ፕሮፋይላችን ዲዛይን ፕሮፋይላችንና ኦጄል ፕሮፋይላችን እናስቀምጣለን። ይሄንን ካስቀመጥን በኋላ ወደ ሳምፕል ላይናችን እንሄድና ሳምፕል ላይናችንን መርጠን እዚህ ጋር እንደምንመለከተው አንዱን ሳምፕል ላይን ሴሌክት እናደርግና ሳምፕል ላይኑን ከመረጠን በኋላ ክሬት ማስ ሀውል ዲያግራም የሚለውን እንጫናለን። ይሄንን ስንጫን የማስ ሀውል ዲያግራም የምንመርጥበት ኦፕሽን ይመጣል። አላይመንታችንን እንመርጣለን። የሳምፕል ላይን ግሩፓችንን እንሰጠዋለን። የማስ ሀውል ዲያግራማችን ስም እንሰጠዋለን። የማስ ሀውል ዲያግራማችንን ስም እንሰጠዋለን። እሱን ከሰጠን በኋላ ቀጥለን እዚህ ጋር የማስ ሀውል ስታይል አለ። እሱን ማስተካከል እንችላለን። የማስ ሀውል ዲስፕሌይ ኦፕሽን ላይ ገብተን እዚህ ጋር ማቴሪያል ሊስታችን የምንፈልገው ማቴሪያል ሊስት እንመርጣለን። ቀጥለን እዚህ ውስጥ እንደምንመለከተው የቶታል ቮሊዩም፣ የከት ቮሊዩም፣ የፊል ቮሊዩም ወይም ደግሞ ማቴሪያሎችን ማስገባት ከፈለግን የምንፈልገውን ማስገባት እንችላለን። አሁን ቶታል ቮሊዩም የሚለውን እንመርጣለን። እዚህ ጋር የማስ ሀውል ላይን ስታይላችን አሁንም ቤዚክ ነው። እሱን ከመረጥን በኋላ ባላንሲንግ ኦፕሽን አለ። እዚህ ጋር ባላንሲንግ ኦፕሽን ላይ የፍሪ ሀውል ዲስታንስን እንወስንለታለን። ፍሪ ሀውል ዲስታንስ ለምሳሌ 300 ሜትር ከሆነ 300 ሜትር ብለን እንሰጠዋለን። ቦሮፒትና ዳምፕ ሳይት ማስገባት እንችላለን። ነገር ግን ለጊዜው ክሬት ዲያግራም የሚለውን እንጫንና ዲያግራሙ የሚቀመጥበትን ቦታ እንመርጥለታለን። ይሄን ቦታ የምንሰጠው ከፕሮፋይል ቪዋችን ቀጥለን ነው የምናደርገው። እዚህ ጋር መጠን ክሊክ ስናደርግ የማስ ሀውል ዲያግራማችንን ያስገባልናል። እንደምንመለከተው የማስ ሀውል ዲያግራሙ ተሰርቷል። ይህንን የማስ ሀውል ዲያግራም ወደ ፕሮፋይል ቪዋችን እናቀርበዋለን። ወደ ፕሮፋይል ቪዋችን ካስጠጋም በኋላ እንደምንመለከተው እዚህ ጋር የማስ ሀውል ዲያግራማችን ተሰርቷል። እዚህ ጋር በተመሳሳይ መልኩ ፕሮፋይላችን ማየት እንችላለን። አሁን ይሄ የምንመለከተው እንደምንመለከተው ባላንስ ላይን ነው ወይንም ባላንስድ የሆነ የከትና የፊል ስራን ያሳየናል። እዚህ ጋር ይሄ የምንመለከተው የፍሪ ሀውል ዲስታንሳችን ነው። በዚህ ከለር የምንመለከተው የፍሪ ሀውል ዲስታንሳችን ነው። ይሄኛው የኦቨር ሀውል ዲስታንስ ነው። ስለዚህ በዚህ መንገድ የማስ ሀውል ዲያግራማችን መመልከት እንችላለን። ይህንን የማስ ሀውል ዲያግራም መርጠን ማስ ሀውል ላይን ፕሮፐርቲ በሚለው ስር የማስ ሀውል ላይናችን ፕሮፐርቲ ማስተካከል እንችላለን። እዚህ ጋር ቀደም ብለን እንዳልነው ባላንሲንግ ኦፕሽን ላይ ገብተን ቦሮፒቶችን ማስገባት እንችላለን። እዚህ ጋር በዲስፕሌይ ስር የምንፈልገውን አይነት ከለር ታይፕ መስጠት እንችላለን። ሌላኛው እዚህ ጋር በፍሪ ሀውሉን በሚለካ ጊዜ ከመነሻ ፖይንት ልለካላችሁ ወይስ ፍሮም ባላንስ ፖይንት ይለናል። ለምሳሌ ፍሮም ባላንስ ፖይንት የሚለውን ብንመርጥለትና ኦኬ ብለን አፕላይ ብንለው እንደምንመለከተው የማስ ሀውል ዲያግራማችን አቅጣጫውን ወይንም የቀስቱን አሬንጅመንታቸው ይቀየራል። የማስ ሀውል ዲያግራማችን አሬንጅመንቱ እንደምንመለከተው ይቀየራል። ነገር ግን አሁን የነበረውን መርጠን የማስ ሀውል ፕሮፐርቲ ላይን ፕሮፐርቲ የሚለው ላይ ገብተን ፍሮም ግሬዲየንት ፖይንት የሚለውን መርጠን በዲስፕሌይም የምንፈልገውን አይነት ከለር ታይፖች ካስገባን በኋላ እንደምንመለከተው በአረንጓዴ የተቀመጠው የፍሪ ሀውል ዲስታንስ ነው። በቀይ የተቀመጠው የኦቨር ሀውል ዲስታንስ ነው። ስለዚህ ኦኬ ብለን አፕላይ ብለን ኦኬ ስንል እንደምንመለከተው ፍሪ ሀውል ዲስታንሳችን ማቴሪያሎችን ቀደም ብለን እንዳልነው፣ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 42 43 44 45 46 47 48 49 50 51 52 53 54 55 56 57 58 59 60 61 62 63 64 65 66 67 68 69 70 71 72 73 74 75 76 77 78 79 80 81 82 83 84 85 86 87 88 89 90 91 92 93 94 95 96 97 98 99 100 101 102 103 104 105 106 107 108 109 110 111 112 113 114 115 116 117 118 119 120 121 122 123 124 125 126 127 128 129 130 131 132 133 134 135 136 137 138 139 140 141 142 143 144 145 146 147 148 149 150 151 152 153 154 155 156 157
ከመነሻ ፖይንት ተነስተን ወደ ታች በምንሄድ ጊዜ ይሄ ስራ ፊል ነው። ከዚህ ተነስተን ወደዚህ በምንወጣ ጊዜ ይሄ ስራ ከት ነው ወይም ኤክስካቬሽን ነው። በዚህ መንገድ እንደምንመለከተው በአረንጓዴ የተቀመጡት በሙሉ ፍሪ ሀውል ናቸው። እነዚህ በቀይ የተቀመጡት ደግሞ ኦቨር ሀውል ናቸው። ያ ማለት ማቴሪያሉን ከዚህ ርቀት በላይ ማንቀሳቀስ አዋጭ አይደለም፣ ኢኮኖሚካሊ አዋጭ አይደለም። ይሄ የሚሆነው ግን እዚህ ጋር የተቀመጠው ማቴሪያል ለምሳሌ ዲዛይን ለብላችን ይሄ ከሆነ ከዚህ በላይ ያለው ኦሪጂናል ግራውንድ ለብል ላይ ያለው ማቴሪያል ወደዚያ መጠን ለመጠቀም ማቴሪያሉ ንጹህ ከሆነ ወይንም የሚፈለገውን ስታንዳርድ የሚያሟላ ከሆነ መሆኑን ታሳቢ ማድረግ ያስፈልጋል። ስለዚህ በዚህ መሰረት የማስ ሀውል ዲያግራማችንን ለምንፈልገው ፐርፐዝ መጠቀም እንችላለን።